አብሬያችሁ 10 ዓመት ተጉዣለሁኝ። 21 ምዕራፎችን አብረን ተቋድሰናል። 273 የአል ደሞ ኤፒሶዶችን ወድናንተ ዝግጅቶች ወድናንተ አቅርቤያለሁኝ። ይሄ በሰዓት ቢቀየር 137 ሰዓት ይላል። ሳታቋርጡ ስትሪም እንደማረግ ማለት ነው። ወደ ደቂቃ ብንቀይረው ደሞ 8190 ደቂቃዎችን ከናንተ ጋር አብሬ ያሳልፋለሁ። ከ700 በላይ ርዕሶችን ዳሰናል ባለፉት 10 ዓመታት። ከ100 በላይ እንግዶችንም ወድናንተ አቅርቤያለሁ። ይሄንን ፕሮግራም ደሞ ሳዘጋጅ በሶስት አህጉራት መካከል ውስጥ ሆኜ ያዘጋጀሁት ኖርዝ አሜሪካ፣ በአፍሪካ ኢትዮጵያ ማለት ነው፣ እንዲሁም ደሞ ከዩሮፕ። ይሄ ጉዞ ደግሞ ቀጥሎ አሁን አዲስ ምዕራፍ 22 በዚህ በመጪው አርብ ይጀምራል። እንደተለመደው አዳዲስ ርዕሶችን፣ አዳዲስ ጉዳዮችን ከቴክኖሎጂ ከሳይንስ ከፈጠራ ጋር በተያያዘ እንግዶችም ማቅረብ በሚኖርበት ጊዜ እያቀረብን አዲሱ ምዕራፍ ደግሞ አብረን ጉዟችንን ወደ 11ኛው ዓመት እንቀጥላለን። እንዳያመልጣችሁ።